Wann der Name falsch ist, der Name falsch ist. Und den noch, und den noch, und den noch. Salam. የቅዳሜ ከሰዓት የጨዋታ ሰዓታችን ነው። የቅዳሜ ቤተሰቦች ከያሉበት 7696 ላይ ኬኬ ብሎኛ ጋር ይመጣሉ። ይሄ የነሱ ሰዓት ነው፣ የቤተሰቦቻችን ሰዓት ነው። ይጫወታሉ፣ ይዝናናሉ፣ ሽልማት ይወስዳሉ። የዛሬ ደግሞ አራት ድለኞች በግራና በቀኝ ቆሟል። ማን በለጠቅ ማለት ይመር ምን ረምሳሪ ማለት ተማሪ ነኝ። ምን ረም ተማሪ ህክምና ስንተኛ ማለት ፈርስት ኢየር ላይ የመጀመሪያ ማለት እሺ እሺ እዮብሸቱ ባላልኝ እዮብሸቱ ምን ረምሳራ የኮምፒውተርና የዲሽ ባለሙያ ነው። የኮምፒውተርና የዲሽ ባለሙያ በጣም አሪፍ ወዚህ ነገር የጤና ባለሙያና የኮምፒውተር ባለሙያ ነው የምትገጥሙት። ማን ነበር? ሜሮን ሰለሞን ይባላል። ሜሮን ምድረብሳሪ ተማሪ ነኝ። ምድረም ተማሪ ጆርናሊዝም። ጆርናሊዝም ስንተኛ አመት? 2 ከጋዜጠኛ ጋር እንትጆት። እሺ ሲብራን ስላሴ ከበደ ይባላል። የታሪክ መምህር ነኝ እንዲሁም ገጣሚ። የታሪክ መምህርና ገጣሚ በጣም አሪፍ። የጨዋታውን ህግ ነግራችኋለሁ። ግራና ቀኝ ያላችሁ ቤተሰቦቻችንም ከነሱ በኋላ ምላሽ ወደ እናንተ ስለይመጣ ተዘጋጁ። ቤት ውስጥ ያላችሁ ሰዎች ደግሞ ወረቀት አዘጋጁና 20 ሰከንድ ነው የምሰጣችሁ። በ20 ሰከንድ ውስጥ ልክ እዚህ ጋር እንደሚጫወቱ ቤተሰቦቻችን እናንተ መጮት ትችላላችሁ። ስለዚህ 20 ሰከንድ ነው ያላችሁ። ማውራት መነጋገር አይቻልም። መልስ ጽፉም መተት አይቻልም። ሳምንት አይታችሁ ከነበረ እንግዲህ የሳምንቶቹ ነጥብ በዚህ በኩል የነበሩት የተሰረዘው ስለተያዩና ስለተነጋገሩ ነው። ስለዚህ ነጥብ እንሰርዛለን ማለት ነው። ከመቶ ነው የምንጫወተው። ከመቶ ስለዚህ ከመቶ ስለምንጫወት ከመቶ ስንት ታመጣላችሁ? 95 90 95 95 እና 100 100 አ እሺ እናንተ ያን ራሳችንን እናናከብድ? አዎ አታከብድ አናከብድ። እሺ ጨዋታው ማን ነው? ቀላል ነገር እንጫወታለን። እኛ እናሸንፋለን። ታሸንፋላችሁ? እርግጠኛ ናችሁ? እርግጠኛ ነኝ። ምን ትላላችሁ? እኛ እናሸንፋለን። እኛንም እናሸንፈው ነው የምትለው? እሺ የጨዋታውን ህግ ስለነገርኳችሁ የመጀመሪያው ዙር ላይ 15 ነጥብ ነው ያለው። ከሁለት አንዳችሁ ብቻ ከመለሳችሁ 10 ነጥብ ይኖራችኋል ማለት ነው። የጨዋታ ሰዓቱ ላይ ያሉት ጥያቄዎች በቀላሉ ቤት ውስጥ የሚያላችሁ ሰዎች ልትመልሷቸው የምትችሏቸው ጥያቄዎች ናቸው። በዕለት ተዕለት ህይወታችን ውስጥ የምናያቸውና ምሳሌ አነጋገሮች፣ አልፎ አልፎ ደግሞ የመጨረሻው ሶስተኛ ዙር ላይ እንቆቅልሽ ነው ያለው። ስለዚህ ዝግጁ ናቸው? እንጀምር። እሺ ሌባ ለአመሉ ዳሽ ይልሳል። ሌባ ለአመሉ ዳሽ ይልሳል። እሺ የመጀመሪያው ዙር ሁለተኛ ጥያቄ ላይ እናልፋለን። የኢትዮጵያ የብር ኖት ላይ የዳሽ ፊርማ አለ። የኢትዮጵያ የብር ኖት ላይ የዳሽ ፊርማ አለ የሚለውን የእንደዚህ እንደዚህ ሐላፊ የሚለው ሳይሆን ገንዘቡ ላይ ያለውን ጽሑፍ ነው የምፈልገው። ገንዘቡ ላይ ያለውን ጽሑፍ፣ የተፈረመበት ብር ላይ ያለው የማን ፊርማ እንደሆነ ከስር አለ። የኢትዮጵያ የብር ኖት ላይ የዳሽ ፊርማ አለ። ጨረሳችሁ? እሺ ወደ ምላሹ እናልፋለን። በቀጥታ በግራና በቀኝ ያላችሁ ቤተሰቦቻችን እናንተ ጋር እንጠይቃችኋለን፣ ከዛ ወደ እነሱ እናልፋለን። ሌባ ለአመሉ ምን ይልሳል ነው ይባል? ዳቦ ይልሳል። ሌላ መልስ የለውም። ትክክለኛ ምላሹ ዳቦ ይልሳል ነው። ምን አላችሁ? ዳቦ። ዳቦ ይልሳል ትክክለኛ ምላሽ። 15 ነጥብ አላችሁ። የመጀመሪያው መልሳችኋል ሁለታችሁም 15 ነጥብ። የኢትዮጵያ የብር ኖት ላይ የዳሽ ፊርማ አለ። የማን ፊርማ ነው ያለው? የገዢው። ትክክለኛው ምላሽ የገዢው ነው። የገዢ ፊርማ ነው የሚለው የገዢ። እሺ ትክክለኛ ምላሽ ነው። የገንዘብ ሚኒስቴር ይበላለች። እሺ የመጀመሪያው ዙር 30 ነጥብ ነው የነበረው። የመጀመሪያው ላይ እናንተ 15 መለሳችሁ፣ ሁለተኛው ላይ የገዢ ስላልክ 10 ነጥብ ተጨምሮላችሁ በድምሩ 25 ነጥብ አላችሁ። 25 ነጥብ 25 ነጥብ አላችሁ። በዚህ በኩል 25 ነጥብ አለ። አሁን ደግሞ ተረኛ መሐሌትና እዮብ ናቸው። መቶ ነው የምናመጣው ስላላችሁ መሳሳት አትችሉም እናንተ። ለማንኛውም ፍየል ወዲህ ዳሽ ወዲያ። መተየት ማውራት አይቻልም። እሺ በጣም ጎበዞች። የዛሬው ቀለል ብሎላችኋል። ሁለተኛ ጥያቄ እንቀጥል አይደለ? የኢትዮጵያ የብር ኖት ላይ ለዳሽ እንዲከፈል ህግ ያስገድዳል ይላል። ዳሹ ቦታ ላይ የሚገባው ጽሑፍ ለማን እንዲከፈል?
ጨረሳችሁ? አሪፍ። ፍየል ወዲህ ቅዝምዝም ወዲያ ነው ትክክለኛው ምላሽ። ስለዚህ ቅዝምዝም ወዲያ ነው። ቅዝምዝም ነው ያላችሁት? ቅዝምዝም ወዲያ። ቅዝምዝም ወዲያ። እዩብ ቅዝምዝም ምን ይመስላል? ቅዝምዝም ዱላ ነው። እ? ቅዝምዝም ዱላ ነው። ወክንሽ ይገለው ወደዚህ ይሮጣች አንተ ዱላ ነው ደስተረው። እንደዚህ ከርቡ ዱላ ቅዝምዝም ነው ይባል። ዱላ አለች። የገና መጮሻ ይመስላል? ብቻ ዱላ እንደሆነ አውቃለሁ። ያው ይጣልና ዱላ በእግራቸው መሃል ይገባና እንዲጥላቸው ያድርጋል። የታሪክ መምህር ለካ ለዚህ ቅዝምዝም እንደሆነ እሱ እንዳለው ተመሳሳይ ነው። በጣም አሪፍ። እሺ የመጀመሪያው ላይ 15 ነጥብ አላችሁ። 15 ነጥብ የኢትዮጵያ የብር ኖት ላይ ሁለተኛ ጥያቄ ነው። ለዳሽ እንዲከፈል ህግ ያስገድዳል ይላል። ለማን? ለአምጪ። ለገዢ ነው። ትክክለኛው ምላሽ ለአምጪ ነው። እስኪ ነው ለአምጪ ብሏል። ለገዢ ለአምጪ። ቀደም ፊርማ ላይ ነው ገዢ ያለ። ለአምጪ እንዲከፈል ህግ ያስገድዳል ነው የሚለው። ትክክለኛው ምላሽ አንድ ሰው አግኝቶታል ኢዮብ። ስለዚህ 25 ነጥብ አላችሁ እናንተ 25 ነጥብ አላችሁ ከ30ው። ጥሩ ፍክክር ነው ያለን ማለት ነው። አሁን ወደ ቀጣይ ጥያቄዎች እናልፋለን። የሁለተኛ ዙር ጥያቄ ላይ መተናል። ሁለታችሁም 25 ነጥብ ነው ያላችሁ። ሜሮንና ብርሃነ ስላሴ ናችሁ ተረኛ። በአስተማሪነት ዘመን ማትረሳው ነገር ካለ እስኪ ንገር። በጣም ብዙ ነው። አንዴ 9ኛ ክፍል እያስተማርኩኝ የማረሳው ሁሌ ትዝ የሚለኝ ማለት ነውና ስለ ኦሪጂን ኦፍ ሂውማን ቢንግ እያስተማርኩ ነው እና ስለ ሉሲ ነው የምነግራቸው። ድንቅ ነች ትባላለች። ካራክተሯ እንደዚህ ነው። በዛን ዘመን ያላት ቲንኪንግ ካፓሲቲ በሲሲ ነው የሚለካው። እንደዚህ ነች። አሁን ኮምፕሊኬትድ የሆነ አይዲያ ኤክስኪዩት ማድረግ አትችልም። እንደኛ አሁን ደረጃ ተጠቅማ እንትን አትወርድም ከህንፃ ላይ እንደ ጦጣ ነው የምንዘል ምናምን እያልኩ ሳወራ ከመሀል አንዷ እጇ ነው ወጣችና ሚስተር የዛኔ ግን ነበር እና ይልናል የዛኔ ግን ነበርኩ ይስለ። እሺ ሜሮ ሁለተኛ ዓመት የጋዜጠኝነት ተማሪ ነሽ። ስትጨርሺ ምንድን ነው ለመሆኑ ታስቢ? ትምህርቱን ስጨርስ ብቻ ሳይሆን ከዛ በፊትም ያሉትን እድሎች ባገኝ ብጠቀም ደስ ይለኛል። ጋዜጠኝነቱንና ስነ ጽሁፉን አንድ ላይ አያይዤ ብቀጥልበት ደግሞ። ትጽፊያለሽ? እሞክራለሁ። በጣም አሪፍ። እሺ 25 ነጥብ አላችሁ። ከዚህ በኋላ ያለውን እንግዲህ ላለመሳሳት ሞክሩ። አባባል ነው፣ ዳሽ የታጠቁት ሲሮጡ ይፈታል። ትክክለኛው ምላሽ ጻፉ። ዳሽ የታጠቁት ሲሮጡ ይፈታል። የቅዳሜን ከሰዓት ቤተሰቦች፣ የቅዳሜን ከሰዓት የጨዋታ ሰዓት ማለት የእናንተ ሰዓት ነው። ቤት ውስጥ ሆናችሁ ቁጭ ብላችሁ የምታዩን ቤተሰቦች፣ ሰብሰብ ብላችሁ የምትጫወቱ ሰዎች ይህ እናንተ ሰዓት ስለሆነ 7696 ላይ ኬኬ ብላችሁ ላኩልን። ኑ ተዝናኑ፣ ተሸለሙ ነው የምንላችሁ። ጨረሳችሁ? እሺ ህግን አለማወቅ ከዳሽ አያድንም። ህግን አለማወቅ ከዳሽ አያድንም። እዚህኛው ላይ 20 ነጥብ ነው ያለው። አንድ ሰው ከመለሰ 15 ነው። ስለዚህ ወደ ምላሹ እናልፋለን። ሲሮጡ የታጠቁት ሲሮጡ ይፈታል ነው ትክክለኛው ምላሽ። ሲሮጡ ብሏል። እነዚህ በጣም ነው ትክክለኛ ነው። ሲሮጡ የታጠቁት ሲሮጡ ይፈታል ነው የሚለው። ወደ ሁለተኛው ስናልፍ ህግን አለማወቅ ከዳሽ አያድንም። ከምን አያድንም? ከተጠያቂነት አያድንም። ህግን አለማወቅ ከተጠያቂነት አያድንም። ከተጠያቂነት ብሏል። ትክክለኛ ምላሽ ነው። 40 ነጥብ አግኝተዋል ማለት ነው። በዚህኛው ዙር ላይ 40 ሲደመር 25 65 ነጥብ አላቸው። 65 ነጥብ ሜሮንና ብርሃነ ስላሴ 65 ነጥብ አላቸው። እነ ማለት ዝግጁ ናቸው? ዝግጁ። አሁን እናንተ ተራ ነው። አባባል ነው የምጠይቃችሁ። ዳሽ ሙላ ነው። ዳሽ እጄን ተነከስኩ። እሺ ወደ ሁለተኛ ጥያቄ እናልፋለን። ሁሉም ሰው ህግ ፊት ዳሽ ነው። ሁሉም ሰው ህግ ፊት ዳሽ ነው። በጣም ጥሩ። ወደ ምላሹ እናልፋለን። ዳሽ ባረኩ ተነከስኩ። ባጎረስኩ እጄን ተነከስኩ። ትክክለኛው ምላሽ ባጎረስኩ ነው።
ምን አላችሁ? ባጎረስኩ ባጎረስኩ። በጣም አሪፍ። እሺ ሁለተኛ ጥያቄ ሁሉም ሰው በህግ ፊት ዳሽ ነው። እኩል እኩል ነው ተክለኛው ምላሽ እኩል ነው እኩል እኩል አራባላ አዮብና ማህሌት 40 ነጥብ ተደምሮላቸው 65 65 ሆኗል። ባቻው ጥይት ይሄዱ ነው ማለት ነው። በጣም ጥሩ። ማህሌት ከልጅነትሽ ስትማሪ ምን መሆን ነው የምትፈልጊው? ትበይ ምን ትይ ነበር? ዶክተር ዶክተር። አዎ ስለዚህ ስትጨርሺ በጣም ብዙ ሰዎችን አከመሽ። ሰው ምንድነው የሐኪም ደስታው የሚያከመው ሰው ድኑ ማይት ማይት ነው ትልቁ ነገር እሱ። አዎ ስለዚህ እሱን ምትወጁ ነገር አድርገሽ ደስታሽን እንድታጣጥሚው እንመኝልሻለን። አዮባ ዲሽ ስትሰራ ምን ገጥሞ ያቀር? ዲሽ ስትሰራ ሳሎን ቤት ወርዳ አጣቅም በጣራው ማ ከብደቱ ይቀላል ስለሆነ አላጋጠመኝም። ግን ከመሰላል ወድቄ አቀርለኝ ከመሰላል ለወድቀ ከጣራ ስወርድ መሬት ስደርስ አላስተወሶ በጄ መደገፌን ቻልት ልኝ አልደገዶ። ዲሻውን የሚሰራ ሰው በጣም ያ ዲሽ የሚያሰራው ሰው ይካነደደው ለሲግናል ከልሎ አልመጣም እንደዚህ ያርገ መጥቷል አልመጣም እንደዛ አርጋ አጣቀም አርጌ አላቅም። አንድ ይሰራው በቤት ከአመት በፊት ተጠርቻለሁ። ኦኬ ለአንድ አመት ነው የምትሰራው? ዋስትና አለው ማለት በደንብ አድርጌ እሰራለሁ። ጥብቅ አድርገህ ነው የምትሰራው? እሱ አንድ ሰው ሌላ ሰው ሪኮመንድ ያደርገኛል። በጣም አሪፍ። አያቻ የጨዋታ ሰዓቱ 65 65 ነጥብ ነው ያላችሁ። አሁን የመጨረሻው እንቆቅልሽ ነው። በስርዓት ከመለሳችሁ ሁለታችሁም አንድ አይነት መልስ ከሰጣችሁ 30 ነጥብ ታገኛላችሁ። ለመለያ ስለሆነ ነው እንጂ ከዚህ በፊት በነበረው የጨዋታ ሰዓቶች ላይ አንድ አይነት መልስ ካልተሰጠ ነጥብ ተሰጥቶ አያውቅም። ስለዚህ አሁን አንድ አይነት መልስ ከሰጣችሁ 30 ነጥብ፣ አንድ ሰው ደግሞ ብቻ ካገኘ 15 ነጥብ እንሰጣቸዋለን ማለት ነው። ዝግጁ ናችሁ? ማህሌትና ኢዮብ ከእናንተ ነው የምጀምረው። እንቆቅልሽ እናውቅልሽ። ሲሄድ ውሎ ሲሄድ የሚያድር የመጨረሻ ነው መለያ ነው አስባችሁ ሳትተያዩ መልሱ። 20 ሰከንድ ነው ያለው። ጨረሳችሁ? በጣም ጥሩ። ሜሮንና ብራነ ስላሴ የመለያ ጥያቄ ላይ ደርሳችኋል። እንቆቅልሽ ዞራ ዞራ እራቷ ጥፊ፣ ዞራ ዞራ እራቷ ጥፊ ማን ትሆን? ገልብጥ ከጨረስክ። አስተማሪው በርግጥ ሲሪየስ ኮረጃ እና በረታታው። አሁን የመጨረሻ ሰዓት ነው። ሁለቱም የመለሰ ቡድን ካለ 30 ነጥብ ያገኛል። አንድ ሰው የመለሰ ካለ 15 ነጥብ ያገኛል። 65 65 ነጥብ ነው ያላችሁ። ምላሹን ምን ጀምረው ከነ ሜሮን። ዞራ ዞራ እራቷ ጥፊ ማን ትመስላችኋለች? ወንፊት። ትክክለኛው ምላሽ ወንፊት ነው። ወንፊት ብሏል፣ ወንፊት ብሏል። እሺ ምን አልሽ? አይገናኝም ጭራሽ እኮ አሰኝ ገምጪ በር የናንተ ልጅ በር እንደዚህ ነው እንዴ? እሺ ዞራ ዞራ እራቷ ጥፊ በር ሲዞር ታውቂያለሽ? ጥፊ ነው የሚያስተዋል። ማንኳኳት እና ጥፊ አንድ አይነት ነው? እንደዚህ ነው የምታንኳኳው? አይ ሲዘጋ ሲዘጋ። ለምን አልሽ? በር ሲዘጋ ወንፊት እኮ ብዙ ጊዜ እንደዚህ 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 ይደረግና ከዛ መጨረሻ ላይ ይደረጋል። አዎ አላሰብኩት። ለማንኛውም 15 ነጥብ አላችሁ። 15 ነጥባችሁ ተረጋግጧል። አሁን በዚህኛው በኩል ትክክለኛው ምላሽ ሁለቱም ካገኙና 30 ነጥብ ካገኙ ተሸነፋችሁ ማለት ነው። ማህሌትና ኢዮብ የናንተ ተራ ነው። ሲሄድ ውሎ ሲሄድ የሚያድር ማን ነው? ወንዝ ወንዝ ነው። ወንዝ ብሏል። ምን አልሽ? ውሃ። ውሃ 95 ነጥብ አንጥታችኋል። የዛሬ የጨዋታ ሰዓት አሸናፊዎች ማህሌትና ኢዮብ ነው። 95 ነጥብ አንጥተው የጨዋታ ሰዓቱ ከተጀመረ ማንም ሰው 95 አምጥቶ አያውቅም። ይመቻችሁ። ብዬ ነበርኩ ብዬ ነበር አለ።
እና ሜሮንና ብራነ ስላሴን በጣም ጥሩ ተፎካካሪዎች ነበራችሁ እስከ መጨረሻው ድረስ ታግላችኋል 80-95 በ15 ነው የተበለጣችሁት ለማንኛውም የዛሬ ጨዋታ ሰዓት ደስ የሚል ፉክክር አይተንበት ነበር የዛሬ አሸናፊዎች እና እዮብና ማህሌት ናቸው ያላቸው ነጥብ በ20 ተባስቶ ሂሳብ ይገባላችኋል ማለት ነው እንኳን ደስ አለ የዛሬ ሳምንት እዚህ ጋር መታችሁ ለመጫወት ትክክለኛው መንገድ 7696 ላይ ኬኬ ብላችሁ መላክ ነው እዚህ ጋር ተመጣላችሁ ትዝናናላችሁ ማታቁት ነገር ካለ ታቁና ከዛ በኋላ ያመጣችሁ ነጥብ ደሞ ተባስቶ ብር ይሰጣችኋል ማለት ነው ስለዚህ ከዛ ውጪ ከኛ ጋር ደስ የሚል ቀን ታሳልፋላችሁ ስልካችሁን አንሱና አሁኑኑ 7696 ላይ ኬኬ ብላችሁ ላኩልኝ ይመቻችሁ